የሳምንቱ ልዩ የትንቢት የፈውስና ነጻ የመውጣት ፕሮግራም ሐሙስ መጋቢት 22 በአዲስ አበባ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ቅርንጫፍ ካይዳል። እግዚአብሔር በቀባው ባሪያው አልፎ በቃሉ ብዙዎችን ያጽናናል፣ ለብዙዎችም ፈውስና ነጻ መውጣት ይሆናል። እግዚአብሔር አምላክ እፈርዳለሁ አለ። አሜን። አንቺ እቴ ያለምንም ምክንያቱን በማታውቂው ነገር ባልሽ ትቶሽ ሄዶ ሌላ ሰው ቤት ይኖራል አሁን። እውነት ነው። አንቺ ከዚህ የተነሳ ልብሽ ተሰብሯል። ልጅ አያለሁ። አዎ አንዴ አንተ ዛሬ ነብይ ደረሰ ጋር ነው የምንሄደው። ቸርች የምናቆምበት ቀን ነው ብሎ ነው የምትለው። ጥሪው ልጁን ዛሬ የሚፈረደውን ፍርድ ይሰማል እሱ። ኢየሱስ ይባረክ። አሜን። ና ወንዴ ደና ነህ ወይ? ምን እናት እሷ? እናቴ አባቢ የለም ቤት። ዛሬ ጌታ ኢየሱስ ክርስቶስ ይወዳቸዋል። አሜን። አንተ ትፈልጋለህ አባቱን? አዎ። ኦኬ። አባቱን የቀማውን ዛሬ እግዚአብሔር አምላክ ይፈርድበታል። አሜን። በየሄደችበት ነው የሚተናኮላት። በጣም ነፍሷ ተሰቃይቷል። ምክንያቱም የምትመካበት ራስ የላትም። ራሷ ተወስዷል። የሚስት ራስ ባል ነው ተብሎ ተጽፏል። ራስ የለም። ስለዚህ ሰይጣን ብዙ ወፎች እየላከ መጠቀሚያ ላይ ያረጋት ይፈልጋል። ይሄ መንፈስ ከላዩ ላይ ይሰበራል። አሜን። ለዚህ ጉዳይ ያጋለጣትን ያንን መንፈስ እግዚአብሔር አምላክ ቀጣዋለሁ አለ። አሜን። ያንቺ ባል ደግሞ የሚገርመው ነገር አሁን ከሚኖረው ሰው ጋር አይኖርም ማለት ነው። አሜን። አይ ጂና ዳቡ ሰካፓራዲያ። እናንተም እግዚአብሔር ባዘጋጀው በእነዚህ ቀናቶች በቤተ ክርስቲያናችን በመገኘት የዚህ ድንቅ መለኮታዊ ጉብኝት ተካፋይ ሆኑ። አንተ ካረከኝ እንዴት አርዘም እንዴታልከ ዛሬ ማበላ ሆኗን ስፍራይ ባብቀኝ ሆኗን መቀመጫዬ ክብር ምስጋና ላንተ ይድረስ እድሜ ዘመን ለዘምርልኝ ክብሬ። እናታችን ለሶስት ዓመት ያለ ክራንች መራመድ አልችልም በፍጹም። ለሶስት አመት እና ሽንቴን እንኳን ቆሜ ነው ምሻናው። ለሶስት አመት ለሶስት አመት አባቴ ከአርባ ምንጭ ደብረ ዘይት ትናንትና ገባሁ። እኔ በቴሌቪዥን ነው ያየሁ። በጣም እከታተላለሁ። ወታደር ነኝ፣ ኮሎኔል ነኝ። ይሄ ወገቤ ተመትቼ ኦፕሬሽን ነኝ። ኮሎኔል ነሽ? አዎ። ሽንቴን እንደዚህ ነው ምሻናው። ጠግቤ አልበላም። የእግዚአብሔር ሰው ተነስቼ መጣሁ። ተደብረ ዘይት በመናኸሪያ ስደርስ የት ነው የምትሄጂው አሉ። ቀይ ሰውዬ አለ እሱ ጋር ነው መሄድ የምፈልገዋል። 500 ብር ከፍዬ እዚህ ድረስ መጣሁ። ሻንጣዬ እበር ላይ እዘበኞች ላይ ነው። ከአርባ ምንጭ ነው የመጣሽው? ከአርባ ምንጭ መጣሁ። ኮሎኔል ገነት፣ ኮሎኔል ገነት፣ ኮሎኔል ገነት ዛሬ አሁንም በጌታ በኢየሱስ ስም ፈውሻለሁ አንቺ። አሜን። በዕለቱ እግዚአብሔር አምላክ ለምድራችን ቀብር የሰጠን ነቢይ ደረሰ ላቀው እናንተን በቅባት በኃይልና በሞገስ ያገለግላችኋል። አድራሻችን አዲስ አበባ ሳሪስ አቦ የእርሻ መሳሪያዎች ኮርፖሬሽን ፊት ለፊት እንገኛለን። ሁላችሁም ተጋብዛችኋል።